እግዚአብሔር የተናገረውን ቃል ሊፈጽም የታመነ ነው። ከዚህ ቀደም የእግዚአብሔር ሰው ቃል አውጥቶልኝ ነበር ተምፒት ማለት ነው። በስራ አቋያ ነው እንዴት ነው የመጣ ትራውችን ይበላሽብኛል። ማስተሬቱን ተመርቆ ጋና ሄዶ ተመርቆ ከመጣ በኋላ ስራ የሚባል ነገር ያኒ ይመጣል አለቀለስ ይባል ግዜ ደሞ ፌል አርጓል ይባላል። መኪናዬን ሸጥኩኝ ያለኝን ንብረት ሸጥኩኝ ግን እግዚአብሔር አንድ ቀን ያደርግልኛል ብዬ በውስጤ ስለማምን የተማርኩት ብራንም ውስጤ ስላለ ብዬ ስለማምን ለዚህ እግዚአብሔር አብቅቶኛልና ጸልይልኝ። እግዚአብሔር አምላክ እሱ መርጦ ለቀባቸው ባሪያዎቹ ቃል ይልካል። ለተሰሩ ግራ ለገባቸው ልጆቹ የሚፈታበትና የሚያጽናናበትን ቃል ነው። እዚህ ቦታ የእግዚአብሔር ኃይል አለ ብዬ ወደዚህም ዝም ብዬ በእምነት መጣሁ። በዛን ጊዜ የእግዚአብሔር ሰው ለብዙ ሰዎች ትንቢት ተናገረ ለኔም አንደኛው ማለት ነው። ምንድነው እምነት? እኔ እስልምና ነኝ። እሺ አንቺስ? ሶስታችን 1 2 3 4 በዚህ አራት ወር ውስጥ አንተ ወደ ቦታ ትመለሳለህ። አሜን። ወለ ሁለት እድል ይመጣል። አሜን። የትኛው ልሄድ ብለ ግራስ ከመይገባ ድረስ እግዚአብሔር ያረጋል። ይሄ ሲሆን ሳትሄድ ሳትጀምር እናና መስገን እግዚአብሔር አምላክ ታሪክን ቀይሯል። አሜን። አሜን አልክ? አሜን። ሆኗል። እንዲህ ልጆቹን ፈውሳል፣ ያጽናናል፣ የተናገረውንም ይፈጽማል። በዛ ቃል መሰረት ሁለት ስራ ይመጣልሃል ብሎ ይነበር። ያ ሁለቱም ስራ መጣልኝ። አንደኛውን አልፈለኩትም፣ ወደ አንደኛው አዘነበር። ዘር ቀለም ሃይማኖት የማይጠይቀው ድንቅ አምላካችን በባሪያው የተናገረውን ቃል ፈጸመ። ተለያየ እምነት ውስጥ ያላችሁ ሰዎች ኢየሱስ ክርስቶስ ትላንትናም ዛሬም እስከ ዘላለም ድረስ ያው ነው። የነኚህን ሰዎች ሃይማኖታቸውን ሳይጠይቅ ክርስቶስ ኢየሱስ እንደሰራላችሁ እንዲሰራ ኢየሱስ ጌታ ነው አድርጎልኛል። ኦኬ እኔ ስሜ አህመድ እባላለሁ። የመጣሁትም ካዳማ ነው። ከዚህ ቀደም የእግዚአብሔር ሰው ከየዛሬ 6 ወር ቃል አውጥቶልኝ ነበር እና በዛን ቃል መሰረት እግዚአብሔር ድንቅ ነገር አድርጎልኛል። እኔ ካፕቴን ነኝ በነገራችን ላይ። ተመርቄ ከመጣው በኋላ በፊት ተለምኜ የሚሄድ ሰውዬ ጭንገፋዎች ብዙ በስቶብኝ ነበር። እየደረሰ ይመለስ ነበር። እዚህ ቸርች ለመጀመሪያ ጊዜ ነው የመጣሁት። እኔ 2 አመት ማስትሬቲን ክላስ 1 የሚባል የካፕቴን ደረጃ ማለት ነው። ክላስ 1 የሚባል የመጀመሪያ በኢትዮጵያ ውስጥ ጥቂት ሰዎች ናቸው ያሉት። ጋና ሀገር ጨርሼ ለስራ ነው ካምፓኒው ላከኝ። በፊት ተለምኜ ነው የሚሄደው ፓስተር እና የእግዚአብሔር ሰው እዚህ መድረክ ላይ ቃል አውጥቶልኝ ነበር። ከአራት ወር በኋላ ሁለት ስራዎች ይመጡልሃል፣ የቱን ብለ ግራስ ከመይገባ ድረስ መምረጥ እስከሚያቅጥ ድረስ ብሎኝ ነበር። አዎ አምናለሁ። 1 2 3 4 በዚህ አራት ወር ውስጥ አንተ ወደ ቦታ ትመለሳለህ። አሜን አሜን አሜን። ይወል ሁለት እድል ይመጣል። አሜን። የትኛው ልሄድ ብለ ግራስ ከመይገባ ድረስ እግዚአብሔር ያረጋል። ይሄ ሲሆን ሳትሄድ ሳትጀምር እናና መስክር እግዚአብሔር አምላክ ታሪክን ቀይሯል። አሜን አሜን አልክ? አሜን። ሆኗል። እና በዛን ጊዜ ያውኑ የኮሮና ቫይረስ ዛሬ 6ኛ ወሩ ነው ያስነው። በ6ኛ ወሩ እንደ እግዚአብሔር ቃል ሁለት ስራ መጣልኝ። አንዱን መርጫለሁ። እግዚአብሔር ይመስገን። ኢየሱስ ጌታ ነው አድርጎልኛል። እና በዚህ ሳምንት ውስጥ ወደ ተመደብኩበት ወደ ውጭ ሀገር ሄዳለሁ። እና እግዚአብሔር ይመስገን አመስግኑልኝ። እና መተት መስክራለ ስላለኝ በቃሉ መሰረት እግዚአብሔር ይመስገን በዚህ ጊዜና በዚህ ሰዓት ስለፈቀደልኝ መጥቼ ለመስክር ስለበቃውኝ በሰላም እግዚአብሔርን አመስግኑልኝ። ወንድማችን አህመድ የመርከብ ካፕቴን ነበር። ከዛ በኋላ ስራ ፈተ ቤት ውስጥ በጣም ብዙ ችግር ውስጥ ቤት ውስጥ ተቀምጠ ጭራሽ በቃ አይምሮ ሁሉ እስኪረበሽ ድረስ ብዙ ነገር ውስጥ አልፈህ ነበር።
እና እስቲ አሁን ደግሞ ያ ነገር ሁሉ አልፎ እንዴት እንደነበር የዛችን ጊዜ ምናልባት የማያውቁ ብዙ ሊኖሩ ስለሚችሉ የእግዚአብሔር ሰው ከመናገሩ በፊት እንዴት እንደመጣህና እንዴት እግዚአብሔር ሰው እንደተናገረህ ትንሽ እንድትነግረን ፈልጌ ነው። አዎ የቴ ልጅ ነች። እኔ ባንድ ወቅት እንደዚህ ትዳሯ ሲበላሽ ለኔ ቀላል ነበር። በወቅቱ ካፕቴንም ስለሆንኩኝ ከብዙ ተላልቅ ሰዎች ጋር ስለምገናኝ በጄ ላይም ብር ስለነበረ ቀላል ነው። ነይስቲ ከምትረበሽ ወደ ውጭ ልክሻለሁ ብያት ጠራዋት። ትዳር ላይ ከጨረስኩ ሁሉ ነገር ካለቀ በኋላ አስጠላኝ። በቃ ልጁም አስጠላኝ፣ እሱም ተቀየረ። እኔም አስጠላኝ በቃ ትዳር የተባለ ማለት ነው። እሺ። ከዛ ሀያቴ ነይ ያለችኝ እናቴ እናት ማለት ነው። እዚህ ናዝሬት ነው የምትኖረው። ጠራችኝና ነይ አጎትሽ ይሸኝሻል፣ ወደ ውጭ የፈለግሽበት ሀገር ትሄጃለሽ ነይ ያለችኝ። እሱም ይኸው 2 ዓመት ታስሮ ተቀምጧል። መርከበኛ ነበር። ታስሮ በቃ ቤት ውስጥ ቁጭ ብሏል። የሚያደርገውን ሁሉ አያውቅም። እና እኔ ቅንነት ነው ሰውን ለመርዳት እፈልጋለሁ። በቅንነቴ ጠርቻት በዛን ወቅት ከኔ ጋራ እዚህ ቁጭ ብለን ብዙ ነገሮች ሊሆንልኝ፣ እኔ ካልሄድኩ ደግሞ ነገሮች ሊሆን አይችልም። በሌላ በኩል ምናልባት እግዚአብሔር ሊከፍትላት ይችላል። እና በዚህን ወቅት እሷ ቻናላችሁን ትመለከት ነበረ፣ ይሄ የተባረከው ቻናላችሁን። በዛ አይታ እባክህን አለችኝ እዚህ ቦታ እንሂድ ስትለኝ እኔ አልሄድም አልኳት። ስላት ኦኬ ምናምን በኋላ ላይ ስመለከት እንዴ ድንቅ ነገር እያየው ነው። ብዙ ነገር ሰዎች ሲፈቱ ከስራታቸው ብዙ ብዙ ነገር ታምራት ሳይ ኦኬ እሄዳለሁ ብዬ ተነስቼ መጣሁ አብሬ ማለት ነው። ከመጣሁኝ በኋላ እንዴት ነው ያየሁት ነገር ያው ያም በቴሌቪዥን ያየሁት ነገር እዚህም አየሁኝ። እግዚአብሔር ይመስገን። እና ተመስገን ነው ለሁሉም። በነገራችን ላይ እዚህም ደግሞ ጨው ወስጄ ነበረ። የእግዚአብሔር ሰው የዛን ሰዓት እዚህ ጋር ሰጥቶኝ ነበረ። ትንሹ የ5 ዓመት ልጄ የ3ኛው ልጄ ማለት 5 ዓመት ነው። እዚህ ጋር ኪንታሮቶች ወጥቶበት መድኃኒት ምናምን አቅቶን ነበረ። በዛች ለባለቤቴ አልኳት እባክሽን ያ የእግዚአብሔር ሰው የጸለየው መድኃኒት ነውና ቀቢው አልኳት። እና በእውነቱ ስትቀባው አሁን አንደ ነበረ እንደ ተወለደ ነው። ምንም ነገር ጠፍቷል። እና ደግሞ ቤት ብርሃን ይገባል አለኝ። የምጨነቀው ይሄ ቤቴ ኢኮኖሚም ሆነ ሁሉም ነገር በጣም ተከፈተ ማለት ነው ተከፈተ። ያው ወደፊትም ያው የእስራኤል ላይ ደግሞ ሲመለስ የበለጠ ደግሞ ፈጣሪ ያደርግልኛል። እውነት ነው ያደርግልኛል። እና አሁን በሰላም ነው ምገባውም ምወጣውም፣ የመንፈስም ጭንቀት የለኝም፣ ብዙም አልጨነቅምም። በቃ እግዚአብሔር ያለው ቀን ይሆናል ስላለ ያንን ትንቢት ደግሞ እኔ አምኜበት ነው የተቀበልኩት። ታምናለህ ሲለኝ አምናለሁ አልኩት። እና ይኸው አሁን በዚህ ሳምንት ሄዳለሁ። እግዚአብሔር ይመስገን እላለሁ። በእውነቴ ነው ድንቅ ነገር ተደርጎልኛል። የተደረገልኝን ነገር ደግሞ መመስከር አለብኝ። እና ደግሞ ሌላም ደግሞ እኔ ይህን ቻናል እግዚአብሔር ይመስገን ከማገኘው በረከት በውስጤ የተቀመጠውን ነው የምናገረው። የትም ዓለም ውስጥ ልሁን እግዚአብሔር ቃል በዛ ቻናል ውስጥ ለማስገባት ቃል እገባለሁ። ምክንያቱም እኛ ሀገር ብዙ የታሰሩት አሉ። ብዙ ይሄ ቻናል ጠቅሞናል። በእውነቴ ነው እግዚአብሔር ይባርከው። ቻናሉንም የእግዚአብሔር ሰውንም የእግዚአብሔርን ቤተሰብንም ይባርክ፣ አገልጋዮችንም ይባርክ። አዎ እና የታሰሩት ኢትዮጵያውያኖችም ደግሞ እያዩ መጥተው እዚህ መፈቻ ቦታ ነው። አዎ ጨለማው ይበራላቸዋል ብዬ ነው። አመሰግናለሁ። ተባረኩልኝ። ቤተ ክርስቲያኑም ይባረክ። አሜን። ወንድማችን አህመድ እግዚአብሔር አብዝቶ ይባርክ። አሜን። ለአኖይንቲንግ ቲቪ ቻናል እያዩ ላሉትም ምክር ሰጥተሃል። ጌታ አብዝቶ ይባርክ። ደግሞ ይጨምራል። አሜን አሜን። አሁን ስቴ ጀምሮ ሳለ እግዚአብሔርን ቃል ትመሰክራለህ ለብዙዎች። አሜን። እንደገና ደግሞ አንተ ደግሞ ቤትም ልጆችም የተባረኩ ይሁኑ። አሜን። በኢየሱስ ስም ምስክርነቶችህ ይጨምሩ። አሜን አሜን። ተባርከሃል። በሰላም ሂድ። ተባረክ። አሜን አሜን አሜን። እኔ አህመድ እባላለሁ። ካፕቴን አህመድ እባላለሁ። የመጣሁትም ከአዳማ ነው። የመጣሁትም ለምስክርነት ነው። ከዚህ ቀደም የእግዚአብሔር ሰው ቃል አውጥቶልኝ ነበር፣ ትንቢት ማለት ነው።
በስራ አቋያ ነው እንዴት ነው እየመጣ ስራዎች እንትን ይበላሽብኛል ደርሶ ያለቀ ሰዓት ላይ በቃ ደርሶ እንትን ይበላሽብኛል ደርሶ ይበላሽብኛል ከዚህ ቀደም አይቼውም ማላቆ ማለት ነው ከዚህ ቀደም እኔ እንደውም ሲጠሩኝ እንደውም አልፈልገምላቸው ነበር አማረፍ አለብኝ ኦኬ ካረፍክ በኋላ ተመጣለ ይሉኝ ነበር ካፓኒዎች አሁን ወደ እድገት ማስትሬቲን ጋና እንትን አሻሽዬ ከመጣው ሰዓት ጀምሮ በቃ ምንም ነገር እንትኖች ነገሮችም አንድ አመት ማረፍ ፈልጌ ነበር ሁለተኛው አመት ላይ ግን ወደ ስራ ለመሄድ ስፈልግ ያ በሙሉ ምንድነው እንደምፈልገው አልመጣልኝም ማለት ይደውሉልኛል ኦንላይን ላይ አገኛቸዋለሁ ዶክመንት ላክ ይሉኛል በቃ አሁን ሊሄድ ነው አለቀስል ነገሮች ይበላሻሉ እና በጣም እንትኖች ነበሩኝ ብሮች ነበሩኝ መኪና ነበሩኝ እና አንዳንድ ነገሮች በሙሉ ከእጄ ቀስ በቀስ እንትን ያመለጠኝ እየወጣ እንዴ ይሄ ምን ወዴት እየሄድኩ ነው ይያልኩ እኔ ደግሞ በውስጤም ያው ችሎታውም ጥበቡም ስላለ ምንም ነገር መልሼ አመጣዋለሁ የሚል ነገር ነው እየባሰ መጣ መኪናዬን ሸጥኩኝ ያለኝን ንብረት ሸጥኩኝ ግን እግዚአብሔር አንድ ቀን ያደርግልኛል ብዬ በውስጤ ስለማምን የተማርኩት ብራንም ውስጤ ስላለ ብዬ ስለማምን ለዚህ እግዚአብሔር አብቅቶኛልና ጸልይ ቀን በቀን ስለ እየባሰ ነገሮች የማልጠብቀው መንገድ እያያዘ ሲመጣ አሁን እሷ ደግሞ እዚህ ቻናል ላይ ትመለከት ነበር የቴ ልጅ ማለት ነው እና ከዛ በኋላ አለችኝ እዛ እንደዚህ መፍቴ ታገኛለ ስትለኝ እስቲ ቆይ አልኩና ወደዛማ አልሄድም አልኩና እስቲ ለማንኛውም ሊዮ ቻናሉን ብዬ ዝም ብዬ ስመለከት ብዙ ታምራትን ማየት ጀመርኩኝ እዚህ ቦታ የእግዚአብሔር ኃይል አለ ብዬ ወደዚህም ዝም ብዬ በእምነት መጣሁኝ ስመጣ በዛን ጊዜ የእግዚአብሔር ሰው ለብዙ ሰዎች ትንቢት ተናገረ ለኔም አንደኛው ማለት ነው ቃል አወጣልኝ በዛ ቃል መሰረት ያው በዚህን ሰሞኑት ለምን እስከሚያልቅልኝ መስመር እስከሚይዝ ነው ያልመጣውትም መስመር ያዘልኝ ሹር ተከከለኛ ሁን ብዬ ነው እና ለክ አሁን መስመር ሲይዝልኝ ወደናንተ ለምስክርነት የመጣውት ሁለት ስራ ይመጣልሃል ብሎይ ነበር ያ ሁለቱም ስራ መጣልኝ አንደኛውን አልፈለኩትም ወደ አንደኛው አዘነበልኩ አዎ አምናለሁ 1 2 3 4 በዚህ አራት ወር ውስጥ አንተ ወደ ቦታ ተመለሳል አሜን አሜን ይወል ሁለት እድል ይመጣል አሜን የትኛውን ልሄድ ብለ ግራስ ከመይገባ ድረስ እግዚአብሔር ያረጋል ይሄ ሲሆን ሳትሄድ ሳትጀምር ናና መስክር እግዚአብሔር አምላክ ታሪክን ቀይሯል አሜን አሜን አልክ ሆኗል ዳንደበኛው ተቀብያቸው አክሰፕት አደረኩ ማኔጅመንቱም እንትና አክሰፕት አደረገኝ በዛ ምስሉት ደሞዜንም ሙሉ ነገር እንትና አገርመንት አደረገን በዛ መሰረት አሁን በዚህ ሳምንት ውስጥ እግዚአብሔር ፈቃዱ ሲሆን ወደ ውጭ ወደ ስራዬ ወደ ተመደብኩበት መርከብ ሄዳለሁ ማለት እና በጣም እግዚአብሔር ይመስገን በዚህ ባስቸጋሪ ሁኔታ ውስጥ ነገሮች ባሁን ሁላችንም ያለም የታወከች ሰዓት ነው በዚህ በኮቪድ ማለት ነው በእንትሉ ቫይረሱ ማለት ነው እና ነገሮች በሙሉ ተዘክቷል አሁን እየተከፈቱ ነው በዚህ በጠባብ እንትን መንገድ ውስጥ እግዚአብሔር ደርሶልኝ ችግሬን አይቶ ውስጤን አይቶ ስላደረገልኝ እግዚአብሔርን ማመስገን እፈልጋለሁ በመጀመሪያ ሁለተኛ ነገር ደግሞ የእግዚአብሔርን ሰውና ልጆቹን በባልቤቱን አገልግሎቱን ፈጣሪ እንዲባርከው የበለጠ ደግሞ እንዲያበራለት እኔ ደግሞ እምፈልገው ነገር እምለምነው ይሄንን ነው ሁለተኛ ነገር ደግሞ አገልጋዮቹም ትውቱ ናቸው መልካም ናቸው ከበር ዘበኛው ጀምሮ እስከ ውስጥ ቤተክርስቲያን ውስጥ የሚያገለግሉት መልካም ሰዎች ናቸው የእግዚአብሔር ሰዎች እና እነሱንም እግዚአብሔር ይባርካቸው እና በተረፈ እኔ ወደፊት በዚህ ቻናል ነው የመጣሁት ይህን ቻናል በማየቴ ነው የመጣሁት ብዙ ኢትዮጵያኖች ደግሞ ሀገራችን ውስጥ የታሰሩ አሉ መፍትሄ ያጡት መፍትሄ አለ እዚህ ቢመጡ ያገኛሉ የእግዚአብሔር ኃይል ስላለ እግዚአብሔር ይፈታቸዋል እግዚአብሔር ይደርስላቸዋል እና ወደዚህ ቢመጡ ለመናገር ፈልጋለሁ እና በተረፈ ደግሞ እግዚአብሔር በሚሰጠኝ በረከት ለእንትን ፓርትነር መሆን ፈልጋለሁ በዚህ ቻናል ውስጥ ባለውበት በአለም ዙሪያ የሚገባኝን አገልግሎት ማለት እርዳታ አደርጋለሁ ለቻናሉ ማለት ነው ይሄ ቃሌ ነው በተረፈ እግዚአብሔር እናንተንም ይባርክ ቤተክርስቲያኑንም ይባርክ አመሰግናለሁ ስሜ ኢክራም እባላለሁ የመጣሁት ከአዳማ ነው እና የመጣሁት ለመስካሪ ነው
ከዚህ በፊት ካጎቴና ካጎቴ ባለቤት ጋር መጥቼ ነበር እና መጥቼ ማለት ነው መጀመሪያ የመጣውበት ምክንያት ማታ ማታ እንደዚህ ቁጭ ብዬ በማይበት ሰዓት ቲቪ ፊልም ምናምን አያለው ከዛ እንዲህ ስቀያይር እንትና አይ ዶንት ቲንክ ቲቪ ናየው ከዛ ሳይ ግዜ እንትን ይያልኩኝ አየውና ሰው ሲፈወስ ቁስል ምን ስንት ነገር ካጋንንት ከብዙ ነገር ሲፈወስ ዋየውና 3 ቀን 4 ቀን ተደብቄ ይያየው ነበር ብቻዬን ማለት ነው እምነታችንም ሙስሊም ስለሆነ እየተደበቅኩ ይያየው ከዛ አማከርኳት ላጎቴ ባለቤት ማለት ነው እንደዚህ ያለ እሺ ያለችና ከዛ ሀያቴን ማለት ነው እናቱን አሳመናት እንዲ ስንል እሺ ከዛ ለሱም ነገረችውና እንዲ ነገር አለና እዛ ደብረ ዘይት ነው እኒ ምናምን ስንለው እሺ ያለ ከዛ ተነስተን መጣን ማለት ነው እዚህ ስንመጣ ጊዜ የእግዚአብሔር ሰው እንትን ይያለ ነበር ያገለገለ ነበር ስንመጣ ከደጅ ነው አቀባበሉም በጣም ጥሩ ነበር ከደጅ ነው የተቀበሉን አገልጋዮቹም ከዘበኛው ማጎቴ እንደተናገረው በደንብ ነው የተቀበሉን ማለት ነው ገባን ቁጭ አለን ጸሎቱን ሁሉን ማዳመጥንና ከዛ የእግዚአብሔር ቃል እኔንም ጣለኝ እዚህ ጋር ማለት ነው ድግምት በጌታ በኢየሱስ ክርስቶስ ስም አዝዣለሁ ከዛ ጣለኝና በቅርብ ቀን ምናምን ታገቢያለሽ ትዳርም ከዚህ በፊት እንትን ብሎብኝ ፈርሶብኝ ነበር ላገባብዬ ከዛ ታገቢያለሽ አጎቴ ከማን ጋር ነው የመጣሽው ሲለኝ ግዜ ካጎቴ ጋር ነው አልኩት አጎቴን ጠራው ቃል አወጣለት ላጎቴም ከዛ ያንን ቃል ተቀብለን ሄድን በዚህ በኮሮና ሰበብ 4 ወር ብሎት ነበር አልመጣለትም ነበር ከዛ በኋላ አገስታውስም መጣ ከዛ ተሳካለት ማለት ነው ከዚህ ይዘን ሄድነው ጫው እኔ ከዚህ በፊት እንብርቴን እንዴት ነው ውሃ ያወጣኝ ነበር ከእንብርቴ ውስጥ እና ከእንብርቴ ውስጥ ውሃ ሲወጣኝ ጀነራል ሆስፒታል ሄድን ምርመራ እንትን ምንድነው ራጅ ሁሉ ተነስቻለሁ ማለት ነው ከዛ ሲመረምሩ ምንም ነገር የለም ብሎ ዶክተሩ ኪኒኒና እንትን ነው ሽሮፕ ነበር የሰጠኝ ያ ኪኒኒና ሽሮፕ ነው ምንም አላረገልኝም ከዚህ ይዤድኩት ጫው ማታ ማለት ነው እየበጠበጥኩ በውሃ ተቀባውት ስቀባው ግዜ ጠፋልኝ ያው አሁን ወደ 4 ወር ወደ 5 ወር ይሆናል ጠፍቶ ከጀመርኩ መቀባት እና ያ በዛ በጨው ማለት ነው በጥብጬ እንብርቴንም ተቀባው ማታም ጠጣለው ቀባው ነበር አሁን ጠፋልኝ እና እግዚአብሔር ይባረክ ዘመኑ ሁሉ ባለቤቱም ትባረክ ባለቤቱም እንባችንን የጠረገችልን ነው ትባረክ እሷም ልጆቿም ይባረኩ እናንተም ተባረኩ ሀያቴም እንደዚሁ ውድ ፕሮግራም ያደርግ ነበር እና እሱን እየተከታተለች አስም በሽታ ጠፋላት ይመስገን ጌታ ይባረክ ስሜ ወሲላ ይባላለሁ የሱ ደግሞ ባለቤቱ ነኝ እና ጌታ ይባረክ ብዙ ነገር አድርጎልናል ቤታችን ውስጥ ስሙ ይባረክ ለም ከዚህ በፊት ጴንጤ ሲባል በጣም እንትን እንል ነበር አናቅም ለም ሳናቅ ነበር እንትን ስንጣላይ ነበር ግን አሁን እዚህ መጣን ጭንቀታችን ብዙ ነገር ተፈቶልናል ምክንያቱም ባለቤቴ ተቀምጦ አያውቅም ከተጋባን 7 አመታችን ነው 3 ልጆች አለን ግን እኔና እሱ አንድ ላይ ለሁለት ወር እንኳን አብረን ቁጭ ብለን አናቅም ይመጣል ይመለሳል ባሁን ግን ማስትሬቱን ተመርቆ ጋና ሄዶ ተመርቆ ከመጣ በኋላ ስራ የሚባል ነገር ያኒ ይመጣል አለቀለ ሲባል ግዜ ደሞ ፌል አርጓል ይባላል ሁሉ ግዜ ማለት ነው በቃ ሁሉ እንደዚህ እየደረሰ ይመለስበት ነበር ከዛም ቻናሉን አየን መጣና ጌታ ይመስገን እሱም ቃል አወጣለት እንደመጣን በመጣኑ ቀን ቃሉም ደሞ ይሆና በኮሮና ምክንያት ደሞ ትንሽ ተራዘመበት እንጂ እኛ ማለት ትግስት ያደረገው ሰው ጌታ ብዙ ነገር ያደርጋል ብዙ ነገር ምክንያቱም እኛ ብዙ ነገር ሆኖልናል እሱ በጣም ተጨንቆ ቁጭ ይል ነበር ቤት ውስጥ መኪናም ነበር ብዙ ነገር ነበር ማለት በቃ ፈጣሪ ነው የሚያየው ቤት ውስጥ ያለ ነገር ግን ሁሉንም ነገር አንድ በአንድ ነው እየወጣ ነበርው ለብዙዎቹ ያደርግ ነበር ግን እሱ ተቁጭ ባለበት ሰዓት ማንንም አልደረሰለትም ጌታ ብቻ ነው ምክንያቱም እምነታችንንም አልጠየቀንም ምንም ነገር ያኔ በእምነት እንኳን ሰው ብዙ ነገር እንትን ይላል ግን ፈጣሪ ዳርሶልናል ጌታ ይመስገን እምነትን እንኳን እንትን ማይል ፈጣሪ ስለሆነ በጣም እናመሰግነዋለን ሁለተኛ ደግሞ ልጅም የዛን የጨውን ይዘን በሄድንበት አንተን ክንታሮት እጆቹና ፊቱን እንዳለወሩት ነበር ያጨው ንቀባው እንዳለ ርግፍ ብሎ ጠፋለት ከልጅ ላይ ማለት ነው እና ምን ይደሙ ሆዲ ውስጥ እንደ ልጅ እንቀሳቀስ ነበር እና እሱ ገስታውስ መጥቶ በዛውም የተጸለየው ሃይዞልኝ መጣ እሱን ከጠጣው በኋላ ያም እንቀሳቀሰው ነገር ጠፍቶልኛል ጌታ ስሙ ይባረክ ብዙ ሰዎች እዚህ ቻናል ላይ ቁጭ ብላችሁ የምታዩ ሰዎች ደግሞ ያኔ ቀልድ ይመስላችኋል አውቃችሁ ነው ምናምን የምትሉ ሰዎች አላችሁና ኑና እዩ እንደገናም ደግሞ ተፈወሱ ሌላ ቦታ ከምትዞሩ እዚሁ መታችሁ እንድትፈወሱ በጌታ ፍቃድ እንትንላለሁ አሁን የነመጨረሻ ጊዜ ለማለት የምፈልገው እግዚአብሔር ታላቅ ነው ማነሽ አይልም የኢትዮጵያ ህዝብ ብዙን ጊዜ እኔ ለምን ሀገር የምፈልገው የሚጣሉትም
ሆኑ በአከባቢ ውስጥም አንድ አንድ ነገር የሚያደርጉት ምንድነው ሸይጣን ነው እና ስለዚህ በስራትን በበሽታም ስራት በተለያየ ያላችሁ ሃይማኖት እንትን ዘር አፍታም ዳ አይልም እግዚአብሔር ለሁሉም እኩል ነው ሲያዘንብም እኩል ነው አይደለም እንዴ ስለዚህ ኑ ወደዚህ የእግዚአብሔር ክብር አለ የእግዚአብሔር መፈወዝ አለ በረከት አለ ከእግዚአብሔር በረከት የሚበልጥና ፈውዝ የሚበልጥ ምንም ነገር የለም የኛ ህዝብ ብዙን ጊዜ የለመደው ወደ አንድ አሽጋሪ ቦታዎች ነው የሚሄዱት ኑ ተመለሱና ወደዚህ ቻናሉን ተመልክታችሁ መታችሁ የእግዚአብሔርን ፈውዝ አገኙ እዚህ ቦታ የእግዚአብሔር ኃይል አለ እና አንድ ደሞ እኔም በፊት ጣላ ነበር ግን ትክክል አይደለም አንድ ነገር ከመጥላት በፊት እየው እስቲ እዩ እንዴት ነው ጠንቋይ ቤት ከመሄድ ይሻላል መቶ እጅ ፈጣሪ ጋር መጣጋት ማለት ነው እና ጭራሽ ያስረሻል እንጂ አይፈታሽም ያስረሃል እንጂ አይፈታም ኑ ወደ እግዚአብሔር ቤት እና እግዚአብሔር ታላቅ ነው ያደርግላችኋል ለኛ ያደረገው አምላክ ለእናንተም ያደርግላችሁ እግዚአብሔር ኢትዮጵያንና ህዝቦቿንና ምድሪቷን ይባርክ እኔም የመጨረሻ ብናገረው ቃል አለኝ እኛ ስንመጣ እንደዚህ ያልነበረም ዛሬ በእግዚአብሔር ኃይል መልካችንም ተቀይሮ መተናል ማለት ነው በዚህ ባኖንቲንግ ቲቪ መታየን በሙሉ ማለት ነው እግዚአብሔር እስላም ክርስቲያን ጥቁር ቀይ ነጭ አይልም ስለዚህ ፈውሶናል ጠንቋይ እንኳን ብር ይጠይቃል ብር ሳይጠይቀን ነው እግዚአብሔር የፈወሰን ማለት ነው እና እዚህ መታዩት በስራት ያላችሁት በህመም ያላችሁት ነው እዚህ መፈቻችሁ እዚህ ነው እግዚአብሔር ይባረክ ስሙ ይባረክ እግዚአብሔር የተናገረውን ቃል ሊፈጽም የታመነ ነው። ከዚህ ቀደም የእግዚአብሔር ሰው ቃል አውጥቶልኝ ነበር ትንቢት ማለት ነው። በስራ አኳያ ነው እንዴት ነው እየመጣ ስራዎችን ይበላሽብኛል። ማስትሬቱን ተመርቆ ጋና ሄዶ ተመርቆ ከመጣ በኋላ ስራ የሚባል ነገር ያኒ ይመጣል አለቀለስ ይባል ጊዜ ደግሞ ፌል አርጓል ይባላል። መኪናሽ ያለኝን ንብረት ሸጥኩኝ ግን እግዚአብሔር አንድ ቀን ያደርግልኛል ብዬ በውስጤ ስለማምን የተማርኩት ብራንም ውስጤ ስላለ ብዬ ስለማምን ለዚህ እግዚአብሔር አብክቶኛልና ጸልይልኝ። እግዚአብሔር አምላክ እሱ መርጦ ለቀባቸው ባሪያዎቹ ቃል ይልካል ለታሰሩ ግራ ለገባቸው ልጆቹ የሚፈታበትና የሚያጽናናበትን ቃል ነው። እዚህ ቦታ የእግዚአብሔር ኃይል አለ ብዬ ወደዚህ ምዝም ብዬ በእምነት መጣሁ። በዛን ጊዜ የእግዚአብሔር ሰው ለብዙ ሰዎች ትንቢት ተናገረ ለኔም አንደኛው ማለት ነው። ምን ነው ምነተ? እኔ እስልምና ነኝ። እሺ አንቺስ? ሶስታችን 1 2 3 4 በዚህ አራት ወር ውስጥ አንተ ወደ ቦታ ትመለሳለህ። አሜን። ወለ ሁለት እድል ይመጣል። አሜን። የትኛው ሊድ ብለ ግራስ ከሚገባ ድረስ እግዚአብሔር ያረጋል። ይሄ ሲሆን ሳትሄድ ሳትጀምር ናና መስከረ እግዚአብሔር አምላክ ታሪክን ቀይሯል። አሜን። አሜን አልክ? አሜን። ሆኗል። እንዲህ ልጆቹን ይፈውሳል ያጽናናል የተናገረውንም ይፈጽማል። በዛ ቃል መሰረት ሁለት ስራ ይመጣልሃል ብሎ ይነበር። ያ ሁለቱም ስራ መጣልኝ። አንደኛውን አልፈለኩትም ወደ አንደኛው አዘነበር። ዘር ቀለም ሃይማኖት የማይጠይቀው ድንቅ አምላካችን በባሪያው የተናገረውን ቃል ፈጸመ። ተለያየ እምነት ውስጥ ያላችሁ ሰዎች ኢየሱስ ክርስቶስ ትላንትናም ዛሬም እስከ ዘላለም ድረስ ያው ነው። የነኝን ሰዎች ሃይማኖታቸውን ሳይጠይቅ ክርስቶስ ኢየሱስ እንደሰራላችሁ እንዲሰራ ኢየሱስ ጌታ ነው አድርጎልኛል። ድግምት በጌታ በኢየሱስ ክርስቶስም አዝዣለሁ። አው ኢየሱስ ይባረክ። ተነሺ ነፃ ነሽ እቴ ኢየሱስ ክርስቶስን አመስግኚ። እግዚአብሔር ይባረክ። ተነሽ ቁሚ። አይዞሽ አንሷት። ዋው ያለቀሰች ነው። አይዞሽ እቴ እቴ አይዞሽ። አሁንማ ምትስቂበት ሰዓት ነው። ማን ነው ስምሽ? ኢክራም። ኢክራም ደህና ነሽ? ሰላም ነኝ። ከየት ሀገር መጣሽ? ከጅቡቲ ነው የመጣሁት። እዚህ ሀያቴ ጋር ለረፍት መጥቼ ነው። ከጅቡቲ ነው የመጣሽው? አዎ። አላገባሽም? አላገባሁም።
ግን ማግባት ትፈልጋለሽ? አዎ ማግባት ትፈልጋለሁ። ትምርቱ የተማርኩ ፈረንሳይኛና አረብኛ ነበር መማረው ጅቡቲ ማለት ነው። እሺ ያሳደጉኝ ቤተሰቦቼ ያስተምሩኝ ነበር ካጎቴ ጋርና ክስቴ ጋር ማለት እሺ። ከዛ የተማርኩ በቃ 9ኛ ክፍል ስደርስ የሆነ ትንሽ አደጋ ደርሶብኝ አጎቴ ባየር ወደዚህ ላከኝ። እሺ ታክሜ ሲሄድ ትምርት አስጠላኝ በቃ። እሺ ትምርት እንደዛው እንዳቋረጥኩኝ ቆይቼ ጓደኞቼ ወደ ውጭ ሆነም ሲሄዱ ተነስቼ ግብጽ ሄድኩኝ። እሺ ወረቀት ሁሉ ነገር ካለቀልኝ በኋላ ጠሩኝ ያሳደጉኝ ሰዎች መለሱኝ ወደ ጅቡቲ ማለት ነው። እሺ ከዛ ያ እዛ ግብጽ ሀገር ትንሽ የተቀመጥኩ ሰዓት 8 ወር የተቀመጥኩ ጊዜ ስራስ እየሰራው ነበር። ያ የሰራውበት መጥቼ ሱቅ ከፈትኩኝ ጅቡቲ ውስጥ። ከዛ በቃ ትዳር መጣልኝ ሱቁን ቃል ገባሁላት ላክስቴ ለሰጣት ማለት ነው። ከዛ ሱቁን ሰጥቻለሁ ብያት ትዳር ላይ ከጨረስኩ ሁሉ ነገር ካለቀ በኋላ አስጠላኝ በቃ ልጁ ማስጠላኝ እሱም ተቀየረ። እኔ ማስጠላኝ በቃ ትዳር የተባለ ማለት ነው። እሺ ከዛ ሀያቴ ነኝ ያለችኝ እናቴ እናት ማለት ነው እዚህ ናዝሬት ነው የምትኖረው ጠራችኝና እኔ አጎትሽ ይሸኝሻል ወደ ውጭ የፈለግሽበት ሀገር ትሄጃለሽ ነው ያለችኝ። እሱም ይኸው 2 ዓመት ታስሮ ተቀምጧል። መርከበኛ ነበር ታስሮ በቃ ቤት ውስጥ ቁጭ ብሏል። የሚያደርገውን ሁሉ አያውቅም። ኢክራም ክርስቶስ ኢየሱስ ደርሶልሻል ዛሬ። አሜን። እግዚአብሔር አምላክ ዛሬ አንቺን ነጻ አውጥቷል። አሜን። ሰይጣን የወሰደው ነገር በጠቅላላ ይመለሳል። አሜን። በቅርብ ጊዜ አንቺ ደግሞ ታገቢያለሽ። አሜን። ክርስቶስ ኢየሱስ ነጻ አውጥቶሻል። ደስ ይበልሽ። ያለፈውን ታሪክ እንዳለፈው ውሃ ትረሺዋለሽ። አሜን። ታሪክሽ ተቀይሯል። አሜን። አሜን ትያለሽ። አሜን። ደስ አለሽ? ከማን ጋር ነው የመጣሽው? ከአጎቴና ከባለቤቱ ጋር። የት አሉ? ኑ አጎቷና ባለቤቷ። ዋው እንደምን አለው እንደሜ ቆም እሱ ጋር እንደምን አለሽ? አጎቷ ነህ? ማን ነው ስምህ? እኔ ካፕቴን አህመድ እባላለሁ። ካፕቴን አህመድ? አዎ። ስላንተ ነው እየተናገረች ያለችው? አዎ ስለኔ ነው። እሺ አንቺ ምን ሆነሽ ለሱ? ባለቤቱ ነኝ። ባለቤቱ ነሽ? አዎ። እና አሁን እሷ የምትለው ነገር ሁሉ በደንብ ሰምታችኋል? ፍርስርስ ነው ያለው። አዎ። እኔ ደግሞ ዛሬ የፈረሰውን ኢየሱስ ክርስቶስ ያድሳል። አሜን። እንዳለ ጠቅላላ እግዚአብሔር አምላክ እንደገና ወደ ቤታችን ያመጣል። አሜን። አንተም የጠፋውን ነገር እግዚአብሔር ይመልስልሃል። አሜን። እርኩሱ መንፈስ ዛሬ ተመቷል። አሜን። ምንድነው እምነት? እኔ እስልምና ነው። እሺ አንቺስ? ሶስታችን። ሶስታችሁ ከኔ የመጣሽው? አንቺ ከናዝሬት ነው የመጣሽ? አንተስ? ካዳማ ነው። ካዳማ ሁለታችሁ? አዎ። በተለያየ እምነት ውስጥ ያላችሁ ሰዎች እግዚአብሔር አምላክ ለነኚህ ወንድሞችና እህቶች እንዳደረገ ልክ እንደዚሁ ለእናንተም ያረጋል። ኢየሱስ ክርስቶስ ትላንትናም ዛሬም እስከ ዘላለም ድረስ ያው ነው። የማይለወጠው ጌታ ታሪካችሁን ይቀይራል። የነኚህን ሰዎች ኃይማኖታቸውን ሳይጠይቅ ክርስቶስ ኢየሱስ እንደሰራላቸው እንዲሁ ይሰራል። አሜን። እግዚአብሔር ይባረክ። ፓስተር እሺ ይቅርታ አድርግልኝና እኔ 2 ዓመት ማስትሬቴን ክላስ 1 የሚባል የካፕቴን ደረጃ ማለት ነው። ክላስ 1 የሚባል የመጀመሪያ በኢትዮጵያ ውስጥ ጥቂት ሰዎች ናቸው ያሉት። ጋና ሀገር ጨርሼ ለስራ ነው ካምፓኒው የላከኝ። በፊት ተለምኜ ነው የምሄደው ፓስተር። ተለምኜ ነው የምሄደው። እንደውም እምቢ ብያቸው ይሄን ከያዝኩ ሰዓት ጀምሬ ለዚች ልጅ እረዳለሁ። እኔ ሰው እረዳለሁ። እሺ እግዚአብሔር ነው የሚረዳው። እግዚአብሔር ነው በእኔ ውስጥ ሆኖ ሰውን የሚረዳው። 2 ኢትዮጵያኖች ደግሞ እዛም ተቸግሮ ረድቻቸዋለሁ። ማነ ዘር ሃይማኖት ሳልል ረድቻቸዋለሁ። እሺ ላንተ ፈጣሪ ያሳይሃል። እሺ እኔ የምፈልገው እንድትጸልይልኝ ነው። እሺ ከውጭ ደውሉልኛል እንትን ሲቪን በኢንተርኔት አስገብቼ ይመጣል። ደርሶ ይመለሳል። አይሆንም ደግሞ ጠላት ቤቴን እንዲህ አሳሳመረ። እኔ ሌላ ቦታ አልሄድም። ስመጣ ቤቴ ነው። ልጆች 3 አለኝ፣ ውጭ ሀገር 2 አለኝ። እዚህ 3 ወንድ ልጆች አለኝ። ከሷ ስመጣ ሰፈሩ በሙሉ በእኔ ላይ ተነሳ። መኪና ለሷ ስለገዛውላት መኪናዬን ሸጥኩኝ፣ ያለኝን ንብረት ሸጥኩኝ። ግን እግዚአብሔር አንድ ቀን ያደርግልኛል ብዬ በውስጤ ስለማምን የተማርኩት ብርሃንም ውስጤ ስላለ ብዬ ስለማምን ለዚህ ጊዜ ራብቅቶኛልና ጸልይልኝ እስቲ ፓስተር። እኔ ደግሞ አንድ ምስራች ልንገርህ። አሜን። ታምናለህ ምለውን ቃል? አዎ አምናለሁ። 1 2 3 4 በዚህ 4 ወር ውስጥ አንተ ወደ ቦታ ትመለሳለህ። አሜን። ይኸውልህ 2 እድል ይመጣል። አሜን። የትኛውን ልሄድ ብለህ ግራ እስከሚገባ ድረስ እግዚአብሔር ያረጋል። ይሄ ሲሆን ሳትሄድ ሳትጀምር ናና መስክር። እግዚአብሔር አምላክ ታሪክን ቀይሯል። አሜን። አሜን አልክ? አሜን ሆኗል።
እሷ ላይ ያለው መንፈስ ብዙዎቻችሁን ይዋጋል። እግዚአብሔር አምላክ ፈቷቸዋል። ጌታ ኢየሱስ ይባርካችሁ። እልልታ ለጌታ እየሰጣችሁ በሰላም ሂዱ። ቲቪ ባረብኛ ቲቪ ከተተል ነበር እንደዚህ እንዳንተ አይነት ማለት ነው። ከዛ ያዩ ያለሱን ዶላር ጠየቀኝ። እንድትፈጪ ከፈለክሽ ዶላር ለክልኝና ፈታሻለሁ አለኝ። ከዛ ያ ዶላር የለኝም ስለው ያንተን አይነት መስል ማለት ነው እንደዚህ እንደዚህ አይነት ሰው አለና አገራቹ ላይ እንትን ወደ አዳማ አካባቢ እሱ ይፈታሻል እሱ ጋር ሂጂ ብሎ ሲለኝ ቲቪን ማታማታ እየተደበቅኩ አይ ነበር ክፍል ብቻዬን ማለት ነው። ከዛ ሳይክ በተለይ ሁለታ ሁድና ማክሰኞ ሙስሊም ክርስቲያን ሁላችሁም ነው ስትል በቃ እሱን አምኜ ማለት ነው እሱንም ቤተሰብም ይዤ መጣው ወደዚህ። እዚህ ጋር ያየሽ ፈረንሳይኛ ትችያለሽ? ፈረንሳይኛ ሶማሊኛ ሁሉንም እችላለሁ በሶስቱም ቋንቋ። እኔ ተፈትቻለሁ ኢየሱስ ክርስቶስ ይፈታቸዋል ኑ ብለሽ ንገሪያቸው። እዚህ ካሜራ ላይ ያየሽ ማታ ንግዋን ፍርን ሃይ ኦፍኪ ዶኔ ኢኑ ሀገን አሚኑ አይ ማዶ اليوم انا مفكوكه بفضل الله وكل كل ما يريد يجي هنا يتفكى aujourd'hui je suis malade aujourd'hui j'ai finish hallelujah በሶስቱም ጌታ ይባረክ። አንቺ ጀግና ነው የምትሆኙ። አሜን። ኢየሱስ ክርስቶስን ተወጃለሽ? ቻው። ኢየሱስ ክርስቶስን ተወጃለሽ? እግዚአብሔር አምላክ ስሙ የተባረከ ይሁን። አሜን። እስኪ አንድ ሰው እልልታ ያለው ሰው ለጌታ እልልታ ያምጣ። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ ያድርጉ። የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ።